ሰላም ጤና ይስጥልኝ፣ ተመልሼ መጥቻለሁ። ይህን ቪዲዮ ለመጀመሪያ ጊዜ ያያችሁት ሰዎች ካላችሁ ከዛሬ በፊት የተለቀቁ ቪዲዮዎች ስላሉ እነሱን እንድታዩቸው ሪኮመንድ አደርጋችኋለሁ። ሶ ከባለፈው የቀጠል ነው ማለት ነው። አሁን የምናየው እንግዲህ ሎጎ እንዴት ማስገባት እንደምንችል ዌብሳይታችን ላይ የራሳችንን የድርጅቱን ዌብሳይቱ ላይ የራሱን ሎጎ እንዴት ማስገባት እንደሚቻል እናያለን ማለት ነው። ዌብሳይቱ ላይ እንግዲህ የዌብሳይት ቲዩቶር ነው ማለት ነው እየሰራን ያለ ነው። ምናልባት ያላያችሁ ሰዎች ካላችሁ ሶ ሳብስክራይብ ያላደረጋችሁ ሳብስክራይብ በማድረግ እንዲሁም ደግሞ የደወል ምልክቷን በመንካት ያ ማለት እኔ የምለቃቸው ቪዲዮዎች እኔ ቪዲዮ ስለቅ በየሰከንዱ ለእናንተ ያሳውቃቸዋል ማለት ነው። የደወል ምልክቷን ከነካቸዋት በቀላሉ በኖቲፊኬሽን መልክ እንደተለቀቀ ያሳውቃቸዋል። በተለይ እንደዚህ ቲዩቶር ነገሮች የምትከታተሉ ሰዎች ካላችሁ የደወል ምልክቷን ግዴታ መንካት አለባችሁ። ለምን መሰላችሁ? እንደዚህ ተከታታይ ቲዩቶር የምትከታተሉ ሰዎች ካላችሁ እንደዛ ቪዲዮ ሲለቀቅ ለእናንተ ያሳውቃቸዋል ማለት ነው። ሶ ከባለፈው ላይ እንቀጥላለን ማለት ነው። ስለዚህ እሱን ለማስገባት እንግዲህ አፒራንስ የሚል አለ። አፒራንስ የሚለው ላይ ከስተማይዝ ብትለዋ እንነካለን። እንደ አዲስ ይሄንን በአዲስ ታብ ልክፈተው እና ከስተማይዝ የሚለውን ሶ እንደዚህ ይመጣልናል ማለት ነው። እዚህ ላይ በስተግራ በኩል የተለያዩ ነገሮች አሉ። እዚህ ላይ የሚሉ የሚል አለ። እኛ ሄደር የምትለዋን ክሊክ እናደርጋለን። ሄደር የምትለዋን ክሊክ ስናደርግ ብዙ እንትኖች አሉ። እዚህ ላይ ሎጎ የምትለውን ክሊክ እናደርጋለን። ሶ ሎጎ የምትለዋን ክሊክ እናደርጋለን ማለት ነው። እዚህ ላይ ሰሌክት ሎጎ ለምሳሌ እዚህ ላይ ይሄ ቢሆን ሎጎ፣ ይሄ ዝም ብሎ ኖርማሊ ኢሜጅ ነው እንጂ ሎጎ አይደለም። ሶ እኔም ማሳወቅ የምፈልገው ወይም እንድታውቁልኝ የምፈልገው እንዴት ማስገባት እንደምንችል እንጂ የዚህ የሎጎውን እንትን እናንተ ሊያጨናነቃችሁ አይገባም። ዋናው ነገር ምንድን ነው? እንዴት ማስገባት እችላለሁ የሚለውን ነው ማየት ያለባችሁ ማለት ነው። ሶ ፒክስል ላብ የሚል አለ። እዛ ላይ ገብቼ የሆነ ኢሜጅ ዳውንሎድ አድርዬ ስለ ትምህርት ቤት ኢሜጅ ወይም ኢዱኬሽን የሆነ ኢሜጅ ዳውንሎድ አድርዬ ያንን እንዴት እንደማስገባ አሳያቸዋለሁ። ለምሳሌ እዚህ ላይ ይሄንን አንዱን ዳውንሎድ ላድርገውና እዚህ ላይ መገንዘብ ያለባችሁ እናንተ በዋናነት እንድታውቁት የምፈልገው የአንድ ዌብሳይት ወይም የድርጅቱን ሎጎ እንዴት ማስገባት እንችላለን፣ በዛ በዌብሳይቱ እኛ በምንሰራው ዌብሳይት ስር እንዴት ማስገባት እንችላለን የሚለውን ስቴፑ እንድታውቁ ነው እንጂ ይሄ ምንም እንትን አይደላቸውም ማለት ነው። ሶ ይህን ዳውንሎድ ያደረኩትን እንዴት እንደማስገባ አሳያቸዋለሁ ማለት ነው። ስለዚህ ላጥፋውና ሌላ ሰልክት ሎጎ ቪ ሌላ ላስገባ፣ አፕሎድ ፋይል ልበለው። ከዛ እዚህ ጋም ስላለ ዝም ብዬ ላሳያቸው ለእናንተ ያው እንዴት እንደሚገባ። ስለዚህ ላይ ክሮፕ ማድረግ እንችላለን አለማድረግም እንችላለን ማለት ነው። ሶ እንደዚህ ካደረግን በኋላ ሰሌክት ብለን እንወጣለን ማለት ነው። ሰሌክት ኢሜጅ ዞሮ ወደዛ ነው ስሪኝ ኒስ ገብቷል። ፐብሊሽ ማለት ነው ቀጥታ ይህንን ፐብሊሽ ላይ ያለችውን ፐብሊሽ ስትሏት ይገባላቸዋል ማለት ነው። እዚህ ላይ እንደምታዩት ይኸውላችሁ ገብቷል። ይሄ ለምሳሌ ሎጎ ነው ብለን እንትን ብንል እዚህ ላይ ሳይዙን መጨመርም መቀነስም ይቻላል። እንደምታዩት ማክስ ዊድዝ የምትለዋን ይችን መጨመር መቀነስ እንችላለን ማለት ነው። ይሄ የድርጅቱ ሎጎ ቢሆን በዚህ መንገድ ማስገባት እንደሚቻል እንድታውቁልኝ ያህል ነው። ሶ እዚህ ላይ ስታይል አሉ፣ ብዙ ስታይሎች አሉ። ሶ ትራንስፓረንት ብታደርጉት ይመረጣል። ትራንስፓረንት ፉል ሳይዝ የሚል አለ። ሶ ትራንስፓረንት ብትለዋን ክሊክ አድርጋችሁ ለፉ። ሶ ይችን ፐብሊሽ ታደርጋላችሁ ማለት ነው። ሌላው ሶሻል ሜኑ የሚል አለ። ሶሻል ሜኖች ክሊክ ስታደርጓት እዚህ ላይ ኢኔብል እና ኢኔብል ስታደርጉት ያለው ነገር ያሳያቸዋል። ኢኔብል ሶሻል ሜኑ የሚል አለ። ወደ ታች ወረድ ብላችሁ
የተለያዩ ሶሻል ሚዲያዎችን ማስገባት ብንፈልግ በቀላሉ እንዴት ማስገባት እንደምንችል ለማሳየት ያለው ሶ ለምሳሌ ትዊተር አለ። የትዊተር ሊንክ ማስገባት ብትፈልጉ እዚህ ላይ ሊንኩን ማስገባት ነው። ቀጥታ ትዊተሩን ስትነቁት ወደዛ እንዲወስዳችሁ። ለጊዜው ግን ዝም ብዬ እንደዚህ ሀሽታግ ብዬ ልተወው። ግን ሊንካችሁ ቢኖር ሊንኩን ቀጥታ እዚህ ላይ ማስገባት ነው ማለት ነው። የተለያዩ ሶሻል ሚዲያዎች አሉ። ዩቲዩብ አለ። ዩቲዩብ ቢኖራችሁ ሊንኩን እዚህ ላይ ማስገባት ነው ማለት ነው። ዩቲዩብ የሚለው ላይ ፕሊሽ ፐብሊሽ የምትለው ይችን እነካለን። ፐብሊሽ ካደረጋችሁ በኋላ ያሳያቸዋል ላይ ጫፉ ላይ ሁላችሁ እንደምታዩት እዚህ ጋር እንደዚህ ሶሻል ሚዲያዎችን ማስገባት ብትፈልጉ በዚህ መንገድ ማስገባት እንደሚቻል ማወቅ አለባችሁ ማለት ነው። እዚህ ላይ ትዊተር፣ ፌስቡክ እና ሊንክዲን፣ ዩቲዩብ እንደምታዩት እዚህ ላይ አስገብቻለሁ ማለት ነው። በዚህ መንገድ ሶሻል ሚዲያዎችን ማስገባት ትችላላችሁ ማለት ነው። ሶ አባውታስ የሚለውን ነክተን እንደዚህ እያንዳንዳቸውን ፔጆችን ማስተካከል አለብን ማለት ነው። አባውታስ የሚለውን እንጀምርና ሶ ይሄንን በአዲስ ታብ ከፍቻለሁ ማለት ነው። ስለዚህ እዚህ ላይ ኮንተንት ሎያት የሚለዋን 100% ፉል ዊድዝ የምትለዋን እናደርግ። ከዛ ፓንዲንግስ የምትለዋን ደግሞ ዲስብል እናደርግ። እዛም ቀጠል ታይትል ብትላለች በወዟን እያያችሁ ታይትል ብትለዋን ክሊክ ስናደርጋት ይችል እዛ ገጠች ዲስብል ብትለዋን ከነካን በኋላ ዲስፕላይ ፔጅ ታይትል ብትለዋን ዲስብል ካደረግን በኋላ አፕዴት እንላለን ማለት ነው። አፕዴት ሶ እንደዚህ ካደረግን በኋላ ስለዚህ ይችል ስንነካት ነጯን ፔጅ እና ማይ ቴምፕሌት የሚል አለ። እዚህ ላይ እንግዲህ ሆም ብቻ ነው የመጣው። ስለዚህ ሆም አሁን ሆምን አይደለም መስራት ያለብን። እንደገና ወደኋላ ተመልሰን እንዴት እንደዚያ ሊስቶቹ እንዴት እንደሚመጡ እናያለን ማለት ነው። አሁን ትክክል አይደለም እየሰራ ነው ያለ ነው። እናስተካክለዋለን በኋላ። እሺ ሶ እዚህ ላይ እንደምታዩት አሁን እነዚህ እንዲመጡ አድርጊያቸዋለሁ። ፔጆች በሙሉ እንዲመጡ አደረኩት። ግን እሱን ያደረኩት የት ላይ ገብቼ መሰላችሁ? ኤለመንትስ የምትለዋ ላይ ገባሁና ትገቡና ምን ታደርጋላችሁ መሰላችሁ? ባለፈው እዚ ላይ ዳውንሎድ ያደረጋችሁን ተምፕሌት ትገቡና እያንዳንዱን ኢንስቴል ታደርጉታላችሁ። ይውላችሁ ይህን በሙሉ ኢንስቴል ታደርጉታላችሁ። ኮስት የሚለው ለምሳሌ ይውል ቪው ቴምፕሌት ካለ ኢንስቴል ሆኗል ማለት ነው። እያንዳንዱን እንደዚህ ያደርጋችሁ ኢምፖርት ታደርጉታላችሁ። ኢምፖርት ካደረጋችሁ በኋላ እንደዚህ እንደዚህ ሊስቶች በሙሉ ይመጡላችኋል። እንደገና ለመርገም ያህል ወደ ኋላ ተመልሼ ላሳያችሁ። ለመርገም ያህል እዚህ ላይ ምን ታደርጋላችሁ? ኤለመንት ቢለው ትገባላችሁ። እዛ ዳውንሎድ ያደረጋችሁ ተምፕሌት አለ። ስለዚህ እዚህ ላይ እያንዳንዳቸው ፔጆች ይመጡላችኋል። ለምሳሌ አባውታስ የሚላለ እሱን ኢምፖርት አደርጉታላችሁ፣ ዳውንሎድ ታደርጉታላችሁ እያንዳንዱን ማለት ነው። ካምፓስ ላይፍ አሁን ይሄ ፔጁ ነው። ኮርስ የሚለውን ፔጅ ነው። ስለዚህ ኮስት የሚለው ለምሳሌ ይሄንን እኔ ኢምፖርት ስላደረኩት ቪው ቴምፕሌት ይላል። ስለዚህ እንደዚህ በሙሉ እያንዳንዱን ማስገባት አለባችሁ። እንደዛ ካደረጋችሁ በኋላ እንደዚህ ይመጡላቸዋል ማለት ነው። ስለዚህ አባውታስ ምትለዋን ክሊክ አደርጋለሁ። የስ ላለው ቅድም አይታችሁት ሆነ ማይ ቴምፕሌት ላይ የለም ነበር፣ እንደዚህ ፔጆቹ አልመጡልኝም ነበር። ስለዚህ አሁን ባሳያችሁ መንገድ ካደረጋችሁ ይመጡላቸዋል ማለት ነው። ስለዚህ እዚህ ውስጥ የማትፈልጉት ነገር ካለ ማጥፋት ትችላላችሁ። ለምሳሌ ይሄ አልፈልገውም ብል ይህንን
በቀላሉ ማጥፋት እችላለሁ ማለት ነው። እዚህ ላይ የተዘረዘሩ ነገሮች ለእኔ ያመቹኝ የምትሏቸውን ነገሮች ማጥፋት ትችላላችሁ በቀላሉ። ኢዲት ማድረግ ትችላላችሁ። በዚህ መንገድ መስራት ይቻላል ማለት ነው። እዚህ ላይ አሁን ይሄ ኢሜጅ አለ። እዚህ ላይ ኢሜጅ ማስገባት ብፈልግስ እዚህ ላይ ኢዲት አደርጋለሁ። ከዛ አድ ጋለሪ ቢላል አድ ቱ ጋለሪ ቢላል መጨመር ብፈልግ እንደዚህ አደርጌ ይወላችሁ እንደዚህ መጨመር ይችላል። እዚህ ላይ ይሄ ዲፎልት ያለው የራሱ ነው፣ ግን ከራሳችሁ የራሳችሁን ኢሜጅ ማስገባት ፈልጉ ቅድም እንዳሳየዋችሁ አፕሎድ ፋይል ላችሁ ከዴስክቶፕ ላይ መውሰድ ትችላላችሁ። አለዚያ እዚህ ውስጥ ያለውን ማስገባት ትችላላችሁ ማለት ነው። በቀላሉ እንዴት ነው ኢሜጅ ማስገባት የምንችለው፣ እንዴት መቀየር እንችላለን የሚለውን እውቀቱ እንድታውቁ ነው እንጂ። ስለዚህ እዚህ ላይ ሴቭ ብለን እንወጣለን። ሶ እዚህ ላይ እንግዲህ ወደ አራት ነው ስድስት ኢሜጆችን አስገባው ማለት ነው። በዚህ መንገድ ማስገባት እንደሚቻል ማወቅ አለባችሁ ማለት ነው። ጭራሹን አልፈልገውም ካላችሁ ደግሞ ማጥፋት ትችላላችሁ። ቀላል ነው። ይህንን ኢሜጅ አልፈልግም ካላችሁ ስለዚህ አፕዴት የምትለዋን ክሊክ እናደርጋለን። አፕዴት የምትለዋን ክሊክ አድርገን እንጨርሳለን ይህንን ማለት ነው። አባውታስ ሶ ሌሎች እንግዲህ የአባውታስ እንደ አንድ ፔጅ ነው። ሌሎች ፔጆችንም ገብተን አሁን ባሳየዋቸው መንገድ ለምሳሌ ካምፓስ ላይፍ የሚለዋን እንዳሁኑ አሁን ባሳየዋቸው መንገድ እዚህ ላይ ፉል ዊድዝ እናደርጋለን። ዲሴብል እናደርጋታለን። እችን ኖርማሊዝም ብላችሁ መሰራት ትችላላችሁ። ስለዚህ እችን ዲሴብል ታይትሉን እዛ አብዴት አደርጋለሁ። ሶ ኤዲት ዊድዝ ኤሊመንተር ኤዲት ዊዝ ኤሊመንተር ምትለዋ ክሊክ ሳደርግ ይቅድሙ ይመጣል ማለት ነው። ቅድም እንደነገርኳችሁ ከዚህ ላይ እንደዛ ከሬት ያደረግናቸው ፔጆች በሙሉ እዚህ ላይ እንዲመጡ ቅድም ባሳየዋቸው መንገድ መግባት አለባችሁ። ማይ ቴምፕሌት ውስጥ ገብተን እዚህ ላይ ማንን የመረጥን ካምፓስ ላይፍ ምትለዋን መርጠን እዚህ ላይ ኢንሰርት ምትለዋን ክሊክ አድርገን የስ እንላለን። እንደዚህ ያደርጋችሁ ሙሉ በሙሉ ማለት ፔጆችን በዚህ መንገድ ማስተካከል አለባችሁ ማለት ነው። ሶ አፕዴት አድርገን ይህንን እንወጣለን። እንግዲህ ቅድም እንዳሳዩችሁ የምትፈልጓቸው ነገሮች ካሉ የምትጨምሯቸው ነገሮች ካሉ እዚህ ውስጥ ነው የምትጨምሯቸው ማለት ነው። እዚህ አፕዴት ብለን እንደ ቅድሙ እንጨርሳለን ማለት ነው። እንደዚህ ያደርጋቸው ሌሎችንም አሁን ባሳዩችሁ መንገድ አስገቧቸው። መልካም ቀን። በቀጣይ ቪዲዮ እንገናኝ።